سلام سلام كبرات حوات كما تكونوا لكم سلام لكم سلامكم يبسح حفصه لكم وخلاتكم ان العالم تركوا يا اخواتي ناي تشانل يتخاتل تشانل رخيله سمرينا بيلا اخو لو ما قلت قلت لكم زلخوم انا انت اكيد زلخو بحدش فيديو كتفتو خاطس في كبير بس يعني اشتي ندرار وكان اوصف خص بلات بسبيناش تدالوت قجان كوم وين افوكادون كوميدرن سلطينا قربلكم مالتيو خطفتو تصفى ببر خمون ندعنا صبقيو بطعمي بينيفيت لهو كوم وين ني شكور حمومات حد حد دعنا نسيب لهم سبات فخص بلا مغبي خون لهم مالتيو اب ادمخه عب خونكا زي كونس ولا خابنا سنتكا اتي اورجينال امغاغبا خن كتر خن غبا علنا مالتي اذا خان فلطو دحري 30 تاع دحري 4 تاع سلو ادمينا جين كام سرتو امغاغبانا عند حدانا ري ري تنيفو ودي سب ودي او اي ودي اني بحمام يخون ني مراق وين تخوري يقولون ني مقلطاف مالت اورجينال مغبطات تبعينا انا زحد سنا ادمينا زبنا طعنا انا زبزح حالنا خون كله ازي صبق ازي كن دحرنا سلان فلطو بزور تيكستايت خون كن بزخونه افتسلنا اوان وين خندق مالو خنك علنا اي سبل مالتي بزوح حملتن بزوح فرطاتاتن مبلع يحيش كاب بزوح سبحي نسقان زلو نقرات قبعات زبزحو بزوح دايما مقاب يزمرت مالتيو بس قاد عمي خمسي خلوكم فتو سلام سلام ودتك تاتايوكي يتاني دي تاني راخيلا سمرينا بيرلا انديت ناتشو لين سلام ناتشو بي سلام ناتشو يبزا خلاتشو ودوشي بالاتشو بيت ادمينات اينا فكر سلام امين اللاتشو عالو እንዲሁ ዛሬ በአዲስ ቪዲዮ መጥቻላችኋለሁ ቀለል ያለች ለራት ወይም ደግሞ ለቁርስ እንትሆን ምግብ ነው የሚሰራው በዛውም በጣም ጤናማ ነው ቂጣውን ማለት ነው እንደ ቶርቲያ ነው ማዘጋጀው እሱንም በስፒናች ኮመን አድርጌ ነው ማዘጋጀው ማለት ነው እንደምታዩት ተሳይኮናል እና በጣም ጠቃሚና አስፈላጊ ምግብ ነው ጤናማ ነው ኩብራት ህዋቴ እትደለወስኩ እጫይ ወይ ከአ ከምቶርቲያ እንደተቀመ ወጫ ስጋ አዝቦ ከአለ ሐፍስ ከአዝብ ለለይ ሰላጣ ይአዳል ያለኩ ከምዝ መልኪው ማለት ነው ተጠምኩን ዘንዝራ አኽኖ አስቤዛይ ማለት ነው ፐርሰሜሎ ከም ኦይል ሽላን ተቀይመለኩ ማለት ነው ካለ በርበረ ጸሊም ጨው ኦሊ ኦሊቫ መቀዘኔ እንትን ሰላጣ ቆምኡን ሌሙን ካገረሉ መቀዘኔ ወደ ተመልካቾቼ እንዳያችሁት ሊጤ ኮፍስኪልሊ ለቶርቲያ ወይ ደሞ ለቂጣ መጠቀመው ማለት ነው እስከዛው ሰላጣዬን በዚህ መልኩ አዘጋጅቻለሁ ያዘጋጀሁት ሰላጣ ያው የቲማቲምና የአቮካዶ ትንሽ ቃሪያ ከዛም የድንብላል ቅጠል አርጌያለሁ ሽላን ይባላል እንጀራ በአማርኛ ምን እንደሚባል በእኛ ሽላን ይባላል ወይ ደግሞ ሽማሪ ይባላል በዚህ ሀገር ደግሞ አረቄ አረቄ የሚጥመው ማለት ነው እሱን ሊሞን ቆንዶ በርበሬ ዘይት ኦሊቭ የወይራ ዘይት ማለት ነው ጨው በቃ እሱን እየተጠቀምኩት አሁን ለጤካ ሄዴ ነው ማለት ነው ፍቱዋቴ ቅጫይ ቦኺ እለዩ እጂ ክድህጽየ ማለት ነው ረቀለ ማንታ ማለት ነው በخمس ትሪኦ መልከ እዝደልኹ ዲዛይን አንገረ ቆሪጸ አባዴላ በትህት በለሐዊ ከብሱለየ ማለት ነው ወዲ ተመልካቾቼ ሊጤ ቦክቶልኛል ያው እድጠዋለሁ እንትን እንድስስ እንዲሆንልኝ ማለት ነው በዛ ቆሪጨ በኋላ በመጥበሻ ነው መጋግረው ትንሽ ዝቃርኬ ሳቱ ማለት ነው ንቅጫ ዝተጠቀምኩ ሕሩጭ ድማ 150 ኦሪጂናል ዝኾነ ብብዙሕ ቫይታሚናት ትሕዝቶ ዘለዎ ማለት እዩ ጻዕዳ እኽሊ ይኮነን ወዲ ተመልካቾቼ እንደምታዩት የተጠቀምኩበትን ዱቄትም ኦሪጋኒ የሆነ 100%
እሱን የተጠቀምኩት ብዙ ይዞታ ያለው የቫይታሚን ሀፍታም የሆነ ዱቄት ነው ማለት ነው። ነጭ ዱቄት አይደለም የተጠቀምኩት። ባርከስ ክብራት ሆሴ ቅጫና ብ5 መልክዑ በሲልና ቁርባ ድርቅ ኣቢልና ኣውፅኢና ኣለና ከም ስትሪኦኦ ማለት እዩ። ቁርብተይ መልክዕ ወስክ ገብረልና ምእንታን ኦሊ ኦሊቭ ገይረ ክድር ዘየ ማለት እዩ። ሕልፍ ሕልፍ ከብሉልየ ፅቡቅ መልክዕ ክበና ማለት እዩ። ብዝያዳ ኦሊ ኦሊቭ ተጓደ ኣይኮነን ወላ ሓንቲ ከማን ይስተይ ንፎሲ እቲ ቆሪፀ ኣብ ሰመብሉ ቁርሰይ ክገብረ ማለት እዩ። እታ መብሉዕ ቁርሰይ ከየበላሽወኒ ሶፍት ንፂፈ ዘይቲ ስለ ዝገበርክሉ ማለት እዩ። ክቅርበ ውድ ተመልካቾቼ እንደምታዩት ቂጣችን ወይ ደግሞ ቶርቲያችን በስሎ አውጥተነዋል። አሁን ትንሽ የወይራ ዘይት ወዝ ቆንጆ መልክ እንዲኖረው ቀባቀባ አድርገዋለሁ። ብራሻርጌ ብራሽ አድርገዋለሁ ማለት ነው። እንደምታዩት ሆኖ ወጥቷል። እንግዲህ ይህን መስላል የዛሬ ስራችን። እንደምትወዱት ባለሙሉ ተስፋ ነኝ። ከወደዳችሁት ያው ላይክ ሼር እንዳትረሱ። ስለምትተባበሩኝ ሁልጊዜ ደግሞ በጣም ነው የማመሰግነው። አብራችሁኝ ስለቆያችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ክቡራት ኣሕዋተይ ነዚኣ ትመስል ናይ ሎም መዓልቲ ንቁርሲ ወይ ከዓ ንድራቤልና ዘደላናያ ፈቲኽንኦክት ኮና ተስፋ ይገብር። ተደ ፈቲኽንኦ ላይክ ኮመንት ሼር ዊን ኣይትረስዓ ምትሕባርክን ኣይፈለየኒ እንዳበልኩ ናይ ሎም መዓልቲ ቪድዮ በዚ ሰናበተክን። ምሰላም ፅንሑለይ ፅንሓለይ። ዝፈትኩም ኣሕዋተይን ዘኽብረኩም ይቐኒየለይ። እግዚኣብሔር ኣኽብርኩም ክብረት ይሃበለይ። ባይ ባይ።